ወደ ቀጣይ ዜና እናልፋለን። የትግራይ ክልላዊ ምርጫ በተሳካ መልኩ እንዲጠናቀቅ የበኩሉን እንደሚወጣ የኢትዮጵያ ፌዴራሊስት ኃይሎች ጥምረት የወጣቶች ፎረም አስታወቀ። ፎረሙ የትግራይ ወጣቶች ምርጫውን ለማደናቀፍ ከሚፈልጉ ኃይሎች ለመጠበቅ አካባቢያቸው በንቃት ሊጠብቁ እንደሚገባ ገልጿል። አንገሶም አብርሃ ተጨማሪ አለው። የኢትዮጵያ ፌዴራሊስት ኃይሎች ጥምረት የወጣቶች ፎረም በበርካታ ሺህ ኢትዮጵያውያን ወጣቶች መስዋዕትነት የተገኘውን የመምረጥና የመመረጥ መብት ተግባራዊ እየተደረገበት ካለው የትግራይ ክልል ምርጫ ጎን መሆኑን አስታውቋል። በመጀመሪያ ሁሉም የትግራይ ወጣቶች ለሁሉም ብሔር ብሔረሰቦች እንኳን ለዚህ ምርጫ በሰላም አደረሳችሁ ለማለት እንፈልጋለን። በመቀጠል የዚህ ምርጫ ዋና መሰረቱ በሺዎች የሚቆጠሩ ወጣቶች ሕይወትንና አካልን መስዋዕት ያደረጉበት የመምረጥ መብት በመሆኑ ሁሉም የትግራይ ወጣቶች ይህን በማስታወስ ምርጫው ሰላማዊና ፍትሐዊ ዲሞክራሲያዊ ሆኖ እንዲጠናቀቅ የበኩላቸውን ቁርጠኝነት እስከ መጨረሻ እንዲያሳዩ፣ እኛም ደግሞ የፌዴራሊስት ኃይሎች ወጣቶች በሁሉም ክልሎች የምንገኝ በአሁኑ ሰዓት ሁላችንም የምርጫውን ሁናቴ ከመጀመሪያ ጀምሮ አምና ጀምሮ እየተከታተልን ስለሆነ ከጎናችሁ እንደሆንን ለማስታወቅ ነው። በምንም ታምር ይህ ህገ መንግስታዊ መብት ባዳውያን ማስፈራሪያና ጫጫ እንደማይቀርበት የወጣቶች ቁርጠኛ አቋም አሁንም የሚቀጥል መሆኑን ሞላው የኢትዮጵያ ወጣቶችም ሆነ የትግራይ ወጣቶች አውቆ ከትግራይ ህዝብ ጎን እንደሚሰለፍ ለማሳወቅ ነው። የትግራይ ክልላዊ ምርጫ ለሁሉም የኢትዮጵያ ክልሎች እንደ አርአያ የሚወሰድ እንደሆነም ፎረሙ አስታውቋል። ከትግራይ ህዝብ ከትግራይ ወጣቶች ምንድን ነው መማር ያለባቸው በምለው አንደኛ ጽናትን፣ የህዝብን ሉዓላዊነትን፣ ህዝብ ሉዓላዊ እንደሆነ ህዝብ የሉዓላዊ ስልጣን ባለቤት መሆኑን መማር አለባቸው። ህዝብ ደግሞ መምረጥም መመረጥም መወከልም እንደሚችል ትግራይ ህዝብ አሳይቷል። ይህ ለሁላችንም የትግራይ ህዝብ ሞዴል ነው። የትግራይ ህዝብ ባይዘወይ እንደ ሞዴል በፊትም በልማት በቴክኖሎጂ በተለያየ በትግል ሞዴል እንደነበረ አሁንም የትግራይ ህዝብ ሞዴል መሆኑን ቀጥሏል። እኛም ሌሎቹም መማር ያለብን ከዚህ ምንድን ነው፣ ሌሎቹም ወጣቶች አንድነትን፣ ጽናትን፣ ታማኝነትን ለህዝብ ታማኝ መሆናቸውን ኢቭን ለህዝብ ስልጣንን ለሰጠው ለወከለው ላስተማረው ህዝብ ታማኝን መሆናቸውን የትግራይ መሪዎች የትግራይ ስራ አስፈጻሚዎች ታማኝ መሆናቸውን ይህንን የሌሎች ብሔር ብሔረሰቦች ልጆችም ከዚህ እንደ ሞዴል አድርገው መማር አለባቸው። የፎረሙ የቦርድ አባል ለዲደብሊው ኢንተርናሽናል በስልክ በሰጠው አስተያየት የትግራይ ወጣቶች ምርጫውን ለማደናቀፍ ከሚፈልጉ ኃይሎች አካባቢያቸውን በንቃት ሊጠብቁ እንደሚገባ ገልጿል። ወጣቶች አካባቢውን ሰላምና ደህንነትን ተግቶ መጠበቅ አለባቸው። የአካባቢውን ሰላምና ደህንነት ተግቶ መጠበቅ አለባቸው። ይህንን ደግሞ ከምርጫ በኋላም ሆነ ከምርጫ በፊት ጸረ ሰላም ኃይሎች የሚያደርጉትን በትግራይ ህዝብ ላይ በትግራይ ወጣቶች አንድነት ላይ የሚያሴሩት ሴራ አብሮ አንድ ላይ ሆኖ በሰላማዊ መንገድ መመከት አለባቸው። እኛም ደግሞ ይህንን እየተከታተልን ነው። በእኛ በኩል መልካም ምርጫ እንደሚሆን ተስፋ እናደርጋለን።